شيف أبو بدر الجبال اللون يمتد كميليك هوسبيتال كوابين يمتد بشيف النت لأرات تامت كاغروتي سرشت اللون بهارب أغرات لأي مالتنا شيف درجي المبال اللون يمتد كدبر زيسنو بشيف النت بس كامس تامس سرشت اللون شيف سنتايو بال اللون يمتد كدبر زيسنو بشيف النت يسرهوت كسمنت تامت نو مويا نت أمتولي بزانو يتماركو دين دامو من ديوم بايات جي سلادكو هوبينو بيتو ستبت عمتن اللبرة بزاف بزاف نتوهم سيمتا بزاف كبا بيسام نو وين مويا بتمار تبينا بيسام ني مرتلي انا يمرت كنتنا غود كا غودين شي يمرت كنت ليلا نبر اوتوموتيف نبر كا اوتوموتيف نو دزي يكبوتي شو بدزي مويا يكبوت فلاغوت سلا نبر الا زان روز بدورو منام باستا منام النغروش تسارالاچو بقى منال مرت غبتا بتيجي لي نبره معناتنا بالات دارني لمستي ابس لا لمتودو مغب دمو رايز لكن أنا نوم تودهنا. لبالي سارة لتميودو نكر سالاد نام السروت. دل جيدا مو أرز. يا عشان فالو بيت فادر قالوي. دانيو تنم لمست ست ره بيلون مجري متالو بيت فادر قال. دانيو نتمن دار كتن كارينا تن. موردمو برون بيلون بوسدات. تام دستنياني عشان فالو بيت نعيم توت. عشان فالو بيت فادر قالون كتي زاري. أنا ما عشان فاتي وصلنيال. يتوددادشونا يتكبرادشو ود بيس بيتسابوش زاري باديسو ستوديو توددادجو بيس تيليبيجن توددادجو مرتو غبتا بزيبتن تعلل ستوديو يزن اللاجو بساعتاتشن كتشو لنال نافقاتشونال نان تالا فقناتشو موي زاري مرتو غبتا سوست توددادج شيفوشن يزو اللاجو مدتوال يمجمرا شيف كدبر زيت شيف سنتاي يونا ሁለተኛው ሼፍ አሁንም ከደብረዘይት ሼፍ ደረጀ ሶስተኛው ተወዳዳሪያችን ደግሞ ከዚሁ ከአዲስ አበባ ከሚኒሊክ አካባቢ ሼፍ አበባ ነው። እሄን ወደድር በብቃትና በጥራት እንደውል ግዜው እያስተማሩና እየመከሩ የሚዳኙልን ተወዳጆቹ የመጀመሪያው ሼፍ ሄኖክ ዘሪሁን ሁለተኛው ሼፍ ፍሳሃሲ ሳይ እንዲሁም ሶስተኛው ሼፍ ካብራክ ተኮላ ነው ተወዳዳሪዎች ዛሬ እናንተ ልዩም ያረጋችሁ በዚህ በታሪካዊ ቀን ባዲሱ ስቱዲዮአችን እኔ ራስዎ አሁን ባጃጅ ይዤ ነው ትሪሾን ሆስት ማረው ከሰባቱ የተነሳ የዞርኩ ደረጀ ዘይት ቀንስ አባባ ሚጥሚጣ ታብጂ ምናም ይላል እንደሱ ማለት ሰው በጣም ሰፊ አይደል የሚያምር ስቱዲዮ ውስጥ ነው መጣችሁት የሚያምር ምግብ ሰርታችሁ ዛሬ ዳኞቹን አሳምናችሁ ተመልካቾቻችንን አስደስታችሁ ቢላውንም ወይም 30 ሺህ ብሩን ይዛችሁ እንደው ዳኞቹ ለማን እንሸልምስኪሉ ድረስ ጥሩ ድድርን ታሳዩ በመርጡ ገበታስም መልካም ድልን እየተመኘውላችሁ ያሉን ዳኞች 3 ስለሆኑ ለ3 ዳኞች 4 ገበታ አንዱ ለካሜራ ነው የምትሰሩት 4 ገበታ ግን አንድ አይነት ምግብ ነው የተሰጣችሁን ግባት ለማየት ሞሰቦቻችሁን ክፈቱ የተሰጣችሁም ግባት ዶሮ ኮርን ፍሌክስ ሎሚ ማርና እርድ ነው ከዚህ በተጨማሪ ግባትን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ እንዲሁም መደርደሪያዎቹ ላይ ቅመማ ቅመምና አትክልትና ፍራፍሬ አለላችሁ የሚሰጣችሁ በ25 ደቂቃ ነው መልካም እድል የተመኘውላችሁ ተወዳጁ ምርጡ ገበታ ተጀምሯል
ተወዳዳሪዎች በመርጡ ገበታ ስም መልካም እድል እየተመኘውላችሁ የቀራችሁ 18 ደቂቃ ነው በርቱ ፍጥነት ጨምሩ አያያዛችሁ በሙሉ በጣም ደስ ይላል በጣም መጨረሻ የምታወጡት ፕሮዳክት ነው የሚወስነው ግን ምርጡ ገበታ ዛሬ ልኩን ያገኘ ይመስለኛል በጣም ደስ ይላል አያያዛችሁ አጨራረሳችሁንም እንዳያያዛችሁ ያሳምርላችሁ 16 ደቂቃ ከ20 ሰከንድ ይቀራል በርቱ ቀራቹ 14 ደቂቃ ነው ፍጥነት የግድ ነው ጥሩ ነገር ለማሳየት ጥሩ ነገር ለማቀረብ የምታረጉትን ጥረት በጣም አደንቃለሁ አከብራለሁ ግን ይሄ ሁላም የሆነው ከሰዓት ጋር ያላችሁም ደግሞ ፍጥነት የግድ ስለሆነ ሰዓታችሁን ያያያችሁ ሰዓታችሁን ያማከለ ነገር አድርጉ በከተፋ እንዳልቀ ሙሉ ቀን 12 ደቂቃ ነው የሚቀራችሁ ዛሬ በአዲስ ስቱዲዮአችን አዲስ አሸናፊ እንፈልጋለንና ለዛ በጣም ዝግጅት ማድረግ አለባችሁ ፍጥነት መጨመር አለባችሁ የቀረው 10 ደቂቃ ከ20 ሰከንድ ነው የከተፋ ፕሮግራም እንዳታስመስሉት የቀረው 7 ደቂቃ ከ20 ሰከንድ ብቻ ነው የምርጡ ገበታ ወዳጆች የምርጡ ገበታ ፕሮግራም ተመልካቾች እንደሆናችሁ አያያዛችሁ በደንብ ያሳብቃል መጨረሻውን ያሳምርላችሁ የቀረው 6 ደቂቃ ከ20 ሰከንድ ስለሆነ እባካችሁ ፍጥነት ጨምሩ የቀረው 4 ደቂቃ ከ40 ሰከንድ ነው ግን እኔ መክተፍ አልከለከላችሁም ደሬ ከቀረው ደቂቃ ጋር 4 ደቂቃ ከ30 ሰከንድ እየቀረ ለማንኛውም ብላ ሳህኖቿን የደረደረችው ሼፍ አበባ ናት የቀረው 3 ደቂቃ በሰዓት አለ መጨረስ ከውድድር ውጪ እንደሚያረግ መቼም ታቃላችሁ
ሁለት ደቂቃ ከ30 ሰከንድ ይቀራል። ሁለት ደቂቃ ከ5 ሰከንድ ነው የሚቀረው። ስንታየውም ሳህኖቿን እየደረደረች ነው። ደረጀ አንድ ደቂቃ ከ40 ሰከንድ ነው የሚቀረው። አንድ ደቂቃ ከ20 ሰከንድ ይቀራል። አንድ ደቂቃ ነው የሚቀረው። ሰላሳ አምስት ሰከንድ ይቀራል። 25 ሰከንድ ነው የሚቀረው። 15 ሰከንድ፣ 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። እሱ ጋር ታቆማላችሁ። እናንተን ማስደሰትና ማዝናናት የማይሰለቸው ተወዳጁ ኢቢኤስ ቴሌቪዥን በአዲስ ስቱዲዮ በአዲስ መንፈስ ምርጡ ገበታ ውድድር የመጀመሪያው ዙር ውድድር አጠናቀናል። የመጀመሪያውን ገበታ የሰራችልን ሼፍ አበባ ናት። ለዳኞቹ ቀርቧል። ለመስራት ያሰብሽው ነገር ያመጣሽው ባይሆንም ጥሩ ጎንሽ ምንድን ነው? ለሙያው ፓሽን አለሽ። ፈጣን ሙያው የሚፈልገውን ነገር ተላብሰሽ ነው መተውኝ የነበረው። የዚህ የምግብ ዝግጅት ስራ አስቀድሞ ፕላን ማድረግ ማቀድ፣ ከዛ በኋላ ባቀድሽው መሰረት ስራውን ቅደም ተከተሉን ጠብቆ መስራት የምትሰሪው ነገር በጣም ውጤታማ እንዲሆን ያደርገዋል እና ራስሽንም ከአደጋ ትቆጥቢያለሽ፣ ለአደጋም ትጋለጫለሽ። ምክንያቱም በጣም አለመረጋጋት ሲኖር እና ያለሽ ፓሽን ለስራው ያለሽ ጉጉት ችሎታሽን ለማሳየት የተነሳሽበት ፍጥነት ያ በጣም አሪፍ ነው። ነገር ግን ያን ጉጉትሽን ደግሞ የምትተገብሪበት መንገድ አደገኛ ነበር። ጥሩ ነው ያየሁት ነገር፣ ፍጥነት አለ፣ ትሮጫለሽ። ብዙ ጊዜ ኪችን ውስጥ እንደዚህ አይነት ሩጫ አይመከርም። ለአደጋ ትጋለጫለሽ፣ መውደቅ አለ። ሩጫው ይመስለኛል ለማሸነፍም ካለው ጉጉት ነው የመሰለኝ። እሱ ስራ ስንሰራ ዋናው መጀመሪያ ራሳችን ሰልፍ ኦርጋናይዝ ማድረግ ነው፣ መረጋጋት ነው። ማድሬስ ታደርጊ ጥሩ ነው የጠቀምሽው። ልክ ብሪያኒ ምናምን በምንሰራበት አይነት ታይፕ አድርገሽ መጥቼ አይቼዋለሁ። እንደዚ አይነት ነገር ነው። በእርጎ በስፓይስ ምናምን አድርገሽ ቆንጆ ነው እሱ። ችግሩ ምንድን ነው? ኮርንፍሌክሱን እዛ ጋር ሚክስ ያደረግሽበት መንገድ ችግር ነበረው። አይተሽዋል አይደል? መጥበሻሽ ላይ የነበረውን ፕሮዳክት ሳላዱን ሰርተሻል። ሳላዱ ካሮቱን አሁን በጣም እንትን አድርጎታል፣ በዛ ብሏል ካሮቱ። ስለዚህ ሳላድሽ የመጣፈጥ ነገር ዶሚኔታ ያድርጎታል። ስለዚህ መመጣጠን፣ ግብአቶቹን ማመጣጠን ያስፈልጋል። ሶ እሺ፣ ኦኬ፣ ቴስቱ ጥሩ ነው፣ ማሪኔሽኑ ጥሩ ነው፣ ሶፍት ነው ምናምን፣ አበሳሰሉ ቆንጆ ነው። እኔ አሁን ኮርንፍሌክሱ መበታተኑን አልፈለግኩትም። ኮርንፍሌክሱ እንዳይበታተን እንቁላል ውስጡ እንኳ ቢገባ ያያዝልሽ ነበር። ሶስ የሰራሽበት መንገድ ቆንጆ ነው። ከችክን ጋር ሊበላ የሚችል ስዊት ኤንድ ሳወር የለውም። አክቹዋሊ ስዊት የሆነ ሶስ ነው የሰራሹ፣ ቆንጆ ነው። እሱም የችክን አበሳሰሉም ፐርፌክት ነው። ሌላኛው ድሬሲንጉ ስትሰሪ ምንጊዜም ለብቻው ነው መስራት ያለብሽ። ለብቻው ሰርተሽ ነው ማቀላቀል ያለብሽ። ኦቨርኦል ግን ስራሽ ጥሩ ነው። ትንሽ አካባቢሽ ላይ የሆነ ንጽህና ይጎሏል። ከሁለቱ ቴብሎች ያንቺ ያው ነበር። መሬት ላይ ትልጫለሽ ማለት ይወድቅብሻል። አታዩም። ኢቭን ካሮቱን ስትልጭ ወደ መሬት ነው፣ መክተፊያው መሬት ላይ ነው። ስለዚህ ሃይጂን ደግሞ በጣም ኢምፖርታንት የሆነ ነገር ነው እና እሱን አስተካክሊ። ኦቨርኦል ግን ጥሩ ነው። ያለመመጣጠንና የአከታተፍ ችግር አለበት። ጊዜ ላይ እንደምታየው አንዳንዱ ጁሊያን፣ አንዳንዱ በግሬተር ቦክስ የሰራሹ ካሮት ምናምን። ይሄ ጉራማይ ላይ ከሚሆን አንድ አይነት አከታተፍ ብትጠቀሚ ለፕሌቲንግ የተሻለ ነው። ጣዕም ላይ ችግር የለበትም። የዳኞቹ አስተያየት በጣም ጥሩ ነው፣ ከጠበቅኩት በላይ። ወደ ቀጣይ ዙር እንደማልፍ እንግዲህ የዳኞቹ አስተያየት ነው እንደኔ ብዬ አምናለሁ። ስንታየው እንዴት ነበር ውድድር? አሪፍ ነበር። ስትሰሪ በእርግጥ የተረጋጋሽ ነሽ፣ የሆነ ኤክስፒሪየንስ ያለው ሼፍ
የሚያደርገውን እንቅስቃሴ ነበር የምትጠቀሚው። ጥሩ ነው የተጠቀምሻቸውን ቬጅቴብሎች ምናምን ለስቲር ፍራይድ የሚሆኑ ናቸው። አንቺ የነበረሽ የስራ አፈጻጸም ጥሩ ነበር ማለት በጣም በተረጋጋ ነው። ኪችን ውስጥ መረጋጋት ይፈልጋል። መረ እየተረጋጉ ግን መፍጠንን ይፈልጋል። ያው ሁለቱንም አጣጥመሽ ነው ይሄድሽው። ያ ጥሩ ጎንሽ ነው። በተረፈ አካባቢሽንም ንጽህናውን በደንብ አድርገሽ ነው የተጠበቅሽውና ይሄ በደንብ ማደንቀው ነው። ጣሙ ላይ ጠቅላላ ያመጣሽው ጣሙ ላይ ችግር የለብኝም፣ ግን እንደ ሬሲፒ ወይ ፕላን ስታደርጊ አይ ዊሽ ስቲር ፍራይድ ባይሆን። ምክንያቱም ማሪኔት አድርገሽበታል እርጎ አለው፣ ከዛ ደግሞ ኮት አድርገሽው ነው የምትሰሪው ምናምን እና ቢቻል ፍራይድ አድርገሽ ለብቻው ከሶስ ጋር ብታቀርቢው፣ ካለበለዚያ ደግሞ ሌላ አይነት በግሪል መልክ ብትሰሪው ጥሩ ነው ብዬ አስባለሁ። ያን ሁሉ ማሪኔት ከተደረገ በኋላ ምትስ ደግሞ ከቬጅቴብል ጋር እኮ ከምታደርጊው ችክኑ ትንሽ አሯል። ኮርንፍሌክሱን ፈጭተሽ ነው እንደ ብሬድ ክራም የተጠቀምኩት ኮርንፍሌክሱን ማለት ነው። ኤክስኪዩሽን ጥሩ ነው፣ አፈጻጸሙ ስራው ማለት ነው። በቴስትም ጥሩ ነው። ብዙ ግብዓቶችን ለመጠቀም ሞክረሻል፣ የተለያዩ ግብዓቶችን። ምክንያቱም ልትሰሪ የፈለግሽውን ስቲር ፍራይ ለማበልጸግ የሄድሽበት መንገድ ጥሩ ነው። ነገር ግን አፈጻጸሙ ላይ ነው ስህተቶች የተፈጠሩት። አፈጻጸሙ ላይ አንደኛው እቃ በምታመጭበት ጊዜ እቃ መጠቀም አለብሽ። ዝም ብሎ እንደዚህ ተይዞ እቃ አይኬድም። ምክንያቱም ከሆነ ሰው ጋር ብትጋጭ እቃውም ይወድቃል፣ አንቺም ተወርቂያሽ፣ ለሰውም ላይ አደጋ ይከሰታል። እና እቃ እንደዛ አያያዝም ኪችን ውስጥ በእቃ ነው መያዝ ያለበት። ፕሌቲንግስን ለማሳመር የተለያዩ ቬጅቴብሎችን እዚህ ጋር አምጥተሻል። እንደነዚያ ነገሮች አሁን እየቀሩ ነው። አሁን ፕሌቲንግ በዚህ አይነት መንገድ ሜቢ ወይ ብፌ ስታዘጋጅ ወይ ምናምን ከሆነ ከቬጅቴብሎችን ብናደርገው ችግር የለውም። አሁን ላይ በምንድን ነው የምንሰራው? ፕሌቲንጋችን እንዴት ነው የምንሰራው? ራሱ አይደል ፕሮዳክቱን ቆለል አድርገን በማስቀመጥ ምናምን ትንሽ ምነካካት ነገርና እንደዚህ አይነት ነገሮችን ባትጠቀሚ ኦልድ ፋሽን ነው። ትንሽ የቴክስቸሩ ያቀራረቡ ፕሌቲንጉ ላይ አንደኛ ቬጅቴብሎች ከሚገባው በላይ አልፈዋል፣ ያው ሞተዋል ማለት ነው። ካልደንትነት ትንሽ ሄደዋል። ችክኑ ራሱ ያው አሯል። ሜቢ ግሌዚንጉ አላለ እንትኑ ምንድነው ሃኒው ማለት ነው። ካራማላይዝ በሚሆንበት ሰዓት የመቃጠል ባህሪ ያለው እና የዛም ውጤት ነው የሚሆነው። ቺክኑን በዚህ መልኩ ስቲር ፍራይ ጋር አልተዋሃደልሽም። ለምን? ለብቻው ስለሆነ የጠበስሽው። የብቻም ስጠብሽው እንደገና ግሌዝ ሃኒውን ስለተጠቀምሽ እሱ ምን አድርጎታል? ኦቨር ኩክ አድርጎታል እና የማረር ነገር ይታያል አልፎ አልፎ። እና ስቲር ፍራይ ላይ ሲሰሪ ቺክኑ ጁሲ ነው ሆኖ መቀላቀል ያለበት። ከሞላ ጎደል ግን ጥሩ ነው። ለሙያው ያለሽ ፍቅር ፕላን አደራረግሽ እዛ ጋር ቦታሽን ማኔጅ ያደረግሽበት መንገድ ሁሉ በጣም ቆንጆ ነው። እኔ ኮመንት ያንቺ ላይ ሌላ ሬሲፒ ቢሆን ከስቲር ፍራይድ ሌላ አርገሽ ብትሰሪ የተሻለ መስራት ይችል ነበር ለማለት ነው። ወደ ቀጣይ ዙር ማልፍ ይመስለኛል። ደረጀ እንኳን ደህና መጣ። እንኳን ሰላም ቆያችሁ። እንዴት ነበር? አሪፍ ነው። አክቹዋሊ መጀመሪያ ላይ ስራውን ስትጀምረው ጥሩ ነው አጀማመር ይሄ ነበረው። ግን ምንድነው ችግሩ መች ተፈጠረ? ከዛ በኋላ ካሉት የመስሪያ መሳሪያዎችና ካለህ ከተሰጠህ ግብዓት አንጻር መቀመጥ ያለበትን ሜኑ ዲዛይን ቀጥለህ ማድረግ ነበረብህ። የመጀመሪያውን አልሆንም ሲል ቀጥሎ ያለውን ሜኑ ዲዛይን ስታደርግ ወይንም ፕላን ስታደርገው ያን ለመስራት የሚያስፈልጉ ግብዓቶችን ቶሎ አርገ ቀድመ ዝግጅትን አጠናቀህ ወደ ኩኪንጉ መሄድ ትችል ነበር። እና አሁን ያው ስም የለሽ ነው የሆነው፣ ያወጣው ምግብ ነው። ምክንያቱም ስቲል ፍራይም እንዳንለው ስቲል ፍራይ ሊሆን የሚገባቸውን ነገሮች አላካተቱም። ውድድሩ የኮንሰፕት ውድድር ሳይሆን በአእምሮ ላይ ያለውን ነገር ፕላን አድርገህ ሰርተህ ማቅረብ ነው። አሁን ምን አስባችሁ ነበር? ቢሆን ውድድሩ ልክ ነው። እዚህ ጋር የመጣው ፕሮዳክት እስከነ ፕሬዘንቴሽኑ እስከነ ምግብ ይዘቱ እኔ አሁን አልቀመስኩትም፣ እንደዚህ አልጠበቅኩትም ቱ ቢ ሆነስት። እና ኢቭን መጨረሻ ላይ ሰዓት እየቀረበብህ ስለመጣ ነው ኮርንፍሌክሱንም ከላይ የጨመርከው። ቢያንስ ሞክረህ የሆነ ነው ምግብ እንደውም ሼፍ እኔ ብዙ እንትን የማልለው ምግብ ብለህ ስያሜ ሰጠኸው። እኔ ምግብ አይደለም፣ ምክንያቱም ምግብ ራሱን የቻለ እንትን አለው። መሞከር ጥሩ ነው፣
ውድድር እስከሆነ ድረስ ኤክስፒሪንስ እስካለህ ድረስ እንዴት እንደዚህ አይነት ፕሮዳክት ታመጣለህ? አክቹሊ ስትሰራ ጥሩ ነበር። ብሮኮሊው ምናምንም እንደውም ከዛ ውስጥ ከተዋለ በየሳስብ እንደውም ይፈላው ውስጥ ነው እሱ ጥሩ ነገር ነው። ፋይናሊ አመጣጡ ግን ደስ አይልም። ያው ሳይውት ያላማረ ምናምን ይባላል አይደል? ዝብርቅርቅ ያላመጣጥ ነው የመጣው። የተሰጠህ ግባት ቻሌንጅ የሚያደርግ ወይንም የሚፈትን ግባትም አለው እዛ ውስጥ ለምትሰራው ነገር። ስለዚህ ኮርንፍሌክሱን ምን ባደርገው ከምግቡ ጋር ላዋሃደው ይችላል የሚለውን ነገር እሱ ትንሽ ማሰብ ይፈልግ ነበር። አንተ የራሱ ጉዳይ ብለህ አሪፍ አርገ እንደረቁር ሰተንህ አልዝዘን ያመጣው። በርግጠኝነት ከዚህ የተሻለ ምግብ መስራት የምችል ሰው እንደሆነ አስባለሁ። አራት አመትና ከአራት አመት በላይ በሙያው ላይ ከቆየ እንዲህ የሰራህ ቆየ ስለማችል ማለት ነው። አከታተፎቹም ትንሽ ይለያያሉ። ፕሬዘንቴሽን ደግሞ አመን ለሶስታችንም አናያት አቀራረብ ማቅረቢያው ኔቶሳሰን ትንሽ ነገር አለው። አንዳንዱ ምንድነው ስፒነች የለውም ምናምን አልተዋሃደም። ዞሮ ዞሮ ስራው አልመጣም። ነገር ግን ያለህ ዝግጅት ያለህ ፍላጎት ለስራው ያለህ ፍላጎት እንዲሁም ፍቅር እንዲሁም አካባቢህን ደግሞ ማኔጅ ያረክበት መንገድ ጥሩ ነው። ምግቡ ግን አንተም ከፈለከው እኛም ከተበቀነው አንጻር ሆኖ አላገኘሁትም እና ስቲል ፍራይ በታምር አልሆነም። እኔ ከሞላ ጎደል አንተን አልደኩትም። የተሻለ ነገር ጠብቄ ስለነበር ካጀማመረ ካያያዘ ካከታደፈ ቦታ ማለት እንደደረገብና ጥሩ ሆኖ መጨረሻ ላይ እንዳልኩት ኮንሰፕት ነው የሆነው። ብዙም አራክም ደና ነው ገብቷ። ትንሽ ግን ይፈርት ይፈልጋል አንተ ጉዳይ። መጨረሻ ላይ ትምቀን 10 ሰዓት ሄዶብኝ ነበር። በዛ ላይ እንዳልኩ ኮርኒፍሌክሱ ግራ ጋፍታይ ነበር። ወደ ቀጣይ ዙር ማልፍ ይመስለኛል። የተወደዳችሁና የተከበራችሁ ውድ የቤት ቤተሰቦች በሼፎቹ መካከለ የተደረገው የተወዳጁ የምርጡ ገበታ የመጀመሪያው ዙር ውድድር ተጠናቆ ለፍርድ ቀርበናል። በሼፍ ስንታየው በሼፍ ደረጀና በሼፍ አንበባ መካከለ የተደረገው በዛሬው በሼፎቹ መካከለ በተደረገው የመጀመሪያው ዙር የምርጡ ገበታ ውድድር ወደ ቤቷ የምትሄደው ወደ ቤቱ የሚሄደው ማን ነው ማናት? እንደተለመደው የምትሄደውን ወይ የሚሄደውን ለማወቅ 3 እንቆጥራለን። ቁጥር? አዎ። ገላግላችሁ ቁጥር? አዎ። ግን ማን የሚሄድ ይመስልሻል? እሱ ነው የሚያውቀው። ደሬ ማን የሚሄድ ይመስል? ያው ሲከፈተኝ አይ ሲከፈተኝ አይሻልም? እሱን ማን እናየዋለን? አንድ ሁለት ሶስት እንደተለመደው የምትሄደውን ወይ የሚሄደውን ለማወቅ 3 ቁጥራለ። አንድ ሁለት ሶስት በዛሬው በሼፎቹ መካከለ በተደረገው የምርጡ ገበታ ውድድር ወደ ሁለተኛ ዙር ለማለፍ ሚዛኑን አልደፋም የተባለው የሼፍ ደረጀ ገበታ ነው። ግን ሼፍ ደረጀ አትችልም ማለት አይደለም። ሁላችሁ በተወዳጁ ኢቢኤስ ቴሌቪዥን በሚሊዮኖች በሚታየው ኢቢኤስ ቴሌቪዥን የቴሌቪዥን መስኮት ላይ መጣችሁ ስትቆሙ ለውድድር ስትቆሙ እናንተ የዛ ጊዜ አሸናፊዎች ናችሁ። ሁሉ ጊዜ ሼፍ ፍሳ እንደሚለው በመጣቁት በለመዳችሁት ኪችን ደግሞ ከዚህ የተሻለ ነገር እንደምትሰሩ ምንም ጥርጥር የለም። ደሪ ያው ቀደም እንደነገርን ሁላችንም በተለያየ አገላለጽ ገልጸናል። አንተ ምናልባት ያው እንደነገርከንም በአብዛኛው የፔስትሪም የቤከሪም ላይ ያው በጣም ብዙ ቦታ ላይ የሚገባ ዘርፈ ብዙ እንቅስቃሴ እንደምታደርግ ነው የተረዳነውና ከዛ አንጻር አሁን ምግብ ላይ ብቻ ምግብ ዝግጅት ላይ ብቻ ወይንም ከፔስትሪና ከቤከሪ ወጥተህ እዚህ ላይ ብቻ ብትሰራ በጣም ጎበዝ ሰራተኛ ልትሆን እንደምትችል ገምታለሁኝና ይሄም የሆነው በጣም የተበታተነ ግንዛቤ ስላለህ ነው እንጂ ስለማትችል አይደለም። መምጣት በራሱ ዘላለም እንዳለው አሸናፊነት ነው። እናንተም ወደ ሁለተኛው ዙር አልፋችኋል ስንል በደንብ ሙሉ በሙሉ አጠናቃችሁ ሳይሆን ከነ ችግሮቹ ግን የተሻለ ስለሆናችሁ ነውና በሁለተኛው ላይ የተሻለ እንደምታሳዩ ተስፋ እናደርጋለን። ደሬም መልካም እድል እመኝልሃለሁ።
ያው የሰጠነን ኮሜንቶች ለወደፊቱ የሚጠቅመህ ነው ገና ጀማሪ ብዙ ወረቀት መጓዝ ወጣት እንደመሆነ መጠን እነሱንም ሌላም ፕሮግራሞችን ለዙ ሶሻል ሚዲያ ላይ የሚተላለፉ ብዙ ስልጣናዎች አሉ እነሱን እየጨመርክ ራስን አብቀተህ ወደ ተሻለ ደረጃ ማሳደግ እንዳለብህ አሳይመንትም ከመስጠት ጀምር ነው ስለመጣ ግን አመሰግናለሁ የምፍራት ነገር አይቸባለሁ ገብቷል እና ደግሞ 10 ጊዜ ሐሳብን መቀየር ሄድ ሰራ ነበር አንዱን ነገር ይዛ ማለት ነው እሱን ዴቨሎፕ ብታደርገው ነው የሚሻለው ሌላ ጊዜ እንጂ ያን ያህል የተጋነነ እንትን ስተት እየሰራ አይደለም እነሱም ያው ካንተ በጣም የተሻለ ነገር አይደለም የሚያቀርቡት ሪሌቲቭሊ አንጻራዊ ስናየው ግን ትንሽ ይሻላል ነው ስለዚህ አሁን አንተ ምን ላይ ነው መስራት ያለብህ ይሄ ኮንፊደንስ ላይ ምናምን ነው እንጂ መክተፉ ምናምን አይደለም አሁን ያየውበት ችግር ስለዚህ የሚዘበራርቀውን ባህሪ አስወግዳ ማለት ነው ቀጥ ለጥ ብለህ ማለት ነው አቴንሽን ሰጥተህ ለስራው ቀጥል ነገ ጠዋት እንገናኛለን ተወዳጁ ምርጡ ገበታ የመጀመሪያው ዙር ተጠናቋል ሁለተኛው ዙር በሼፍ ስንታየውና በሼፍ አበባ መካከል አሁን ይጀምራል የተወደዳችሁ ውዴ ቤት ቤተሰቦች በተወዳጁ ቤት ቴሌቪዥን የሚቀርበው ምርጡ ገበታ ሁለተኛው ዙር በሼፍ ስንታየውና በሼፍ አበባ መካከል ሊጀመር ነው በምርጡ ገበታ ስም መልካም እድል እየተመኘውላችሁ የምትሰሩት አራት ገበታ አንድ አይነት ምግብ ነው የሚሰጣችሁ 25 ደቂቃ ነው የተሰጣችሁን ግባት ለማየት ሞሰቦቻችሁን ከፈቱ የተሰጣችሁም ግባት የድንብላል ቅጠል እንቁላል አቼቶ ድንችና አሳ ነው ከዚህ በተጨማሪ ግባት ከፈለጋችሁ መደርደሪያ ላይ ቅመማ ቅመምና አትክልቶች እንዲሁም ፍሪጅ ውስጥ ስጋና የወተት ተዋጽኦዋል በምርጡ ገበታ ስም መልካም እድል እየተመኘውላችሁ ሁለተኛው ዙር ምርጡ ገበታ ተጀምሯል ተጣው በጣም ያስፈራኛል እኔ አንዳንዴ ጸጥ ብቻ ሲል የቀረው 20 ደቂቃ ነው 5 ደቂቃዋ ሄዳለች ፍጥነት ጨምሩ ይቀረው 17 ደቂቃ ከ30 ሰከንድ ብቻ ነው ፍጥነት እየጨመራችሁ 13 ደቂቃ ብቻ ነው የሚቀራችሁ
በኔ ሆነባችሁ ፍጥነት የግድ መጨመር አለባችሁ የቀረው የመጨረሻው 10 ደቂቃ ብቻ ነው በ10 ደቂቃ ውስጥ እናንተን ምርጥ ምትሉትን ገበታ አምጣታችሁ የዳኞቹን ቆንጆ አስተያየትና ቆንጂዬ 30 ሺህ ብር ይዛችሁ ለመሄድ የግድ ፍጥነት ወሳኝ ነው ከሰዓት ጋር ከሰዓት ጋር ይሁን እሺ ፍጥነታችሁ የግድ ነው በሰዓት ማለቅ አለበት የውላ ድካም የውላ ቀመማ ባዶ ሜዳ ላይ እንዳይቀር የቀረው 7 ደቂቃ ብቻ ነው አራት ደቂቃ ከ40 ሰከንድ ብቻ ይቀራል አበባ ስንታየው ፍጥነት ግባት አለማርሳታችሁን እርግጠኛ መሆን አለባችሁ 3 ደቂቃ ከ45 ሰከንድ ነው የሚቀረው አበባ አሁንም እንደመጀመሪያው ዙር ውድድር ገበታዎቿን እያወጣች ነው ሼፍ ስንታየውም የተወሰነውን አውጥታለች ግን አታጨናንቁን ቶሎ በሉ የቀረው 3 ደቂቃ ብቻ ነው ሁለት ደቂቃ ከ30 ሰከንድ ነው የሚቀረው የጨረሰ ተወዳዳሪ ከፊት ለፊቱ ያለውን ደውል በመደወል ጨርሻለሁ ማለት ይችላል አበባ 1 ደቂቃ ከ30 ሰከንድ እየቀረ ደውሏን ደውላለች አበባ ከዚህ በኋላ ምግብሽን የመመልከትና አውሃ የመጠጣት መብት አለሽ ምግቡን የመንካት ግን ምንም መብት የለሽ ሀምሳ ሰከንድ ይቀራል 40 ሰከንድ 30 ሰከንድ 20 ሰከንድ 10 9 8 7 6 5 4 3 2 1 0 የተወደዳችሁ ውድ የቤት ቤተሰቦች ሁለተኛው ዙር በሼፎቹ መካከል የተደረገው የተወዳጁ ምርጦ ገበታ ውድድር አልቆ የፍርድ ሰዓት ላይ መጥተናል ሁለቱም ተወዳዳሪዎች ከነሱ የሚጠበቀውን ነገር በሙሉ አድርገዋል አሁን ተቀምሶ ዳኞች የሚሉትን መስማት ሰዓት ላይ ነው የደረስነው ሼፍ ካብራክ ስለ ሼፍ አበባ ገበታ ያለህን አስተያየት ለመስማት በጣም እኛ ቋምጠናል ከመጀመሪያው ራውንድ ዙር ማለት ነው ጥሩ ለውጥ ያለው አሰራ ነው ሰሰረ የነበረው አካባቢሽ ንጹህ ነው ያቀደም ስትሯሯጭ የነበረው ነገር ቀርቷል ኮንፊደንስ ይታያል ባግባው በሰዓትሽ ነው የጨረሽውና ያበረታች ነገር ነው ሁለተኛው ዙር ላይ ብዙ ነገሮች የተሻሻሉ ናቸው አፈጻጸምሽ ጥሩ ነው ተረጋግተሽ ነው የሰራሽው አካባቢሽን አላዝረከረክሽም ራስሽንም ከአደጋ ቆጥበሽ ነው የሰራሽው ሳላድሽ ላይ ቆንጆ ነው ኮምቢኔሽኑ እንቁላሉ ፕሮፐር ነው የተቀቀለው ቆንጆ በጣም ኦቨር የሚያልሆነ ተስማሚ ለሳላድ የሚሆን አይነት አቀቃቀል ነው ድንችሽ ቆንጆ ነው ሚክስ ያደረግሽበት ከለር ኮምቢኔሽኑ ባላንስ ለማድረግ በጣም ቤስት ነው ሳላድ ድሬሲንጉ ክሬሚም ባይሆን የሰራሽው ድሬሲንግ ቆንጆ ነው ሁለተኛ የተሰጡሽን ግብዓቶች በሚገባ ያለን እውቀት ማለት ነው ለአንድ ነገር ያለን እውቀት ይታያል አንቺ ላይ ተንጸባርቋል በትክክል እኔ የሚገመትኩት ፖቴቶ ትጥረሹ ሳይ
ያፖቴቶ ሳላድ በከንቁላል ጋር ነው እንደው እሱ ሁለቱን ብቻ የሚመጣን ይሄም ነጭ ይሆናል በየስር እንደውም ሳርሲፔ ላይ ምንድነው እንደዚያ ግሪን ኦኒየን የሚባላል ይገባል ይላል እዛ ላይ እና እሱ ነገር አንቺ ፓርሲሊ ነው ምናምን አርከሽበታል ቃሪ አርከሻል አለ እዚህ ጋር ለብለ ሊክ በጣም ቆንጆ ነው ቴስቱ ራሱ ማለት ነው አሰራር ቀደም ተከተሉ አለመጠበቁ በጠበቅ ነው ልክ ማለት ባይበላሽም ምን ነገር ግን ዘይት መጥቷል አሁን እኔ ጋር አሳ ለስላሳ ምግብ ነው ማለት እንትኑን ያን ዴሊኬት ወይንም ለስላሳውን ጠብቆ ለተመጋቢው መቅረብ አለበት እና ምንድነው በቀዝቃዛ መጥበሻ ስለሆነ ይጀምርሽው ያን ቀስ ይያለ ዘይቱን በደንብ መጥቷል ክሪስፕ ሆኗል ነገር ግን ዘይት አለው እኔ አሁን ስጨምቀው በጣም ጭምቅ ይላል ዘይት መጥቷል ማለት ነው ፊሽሽ ላይ ሁለት ኮመንት ነው የምሰጠው አንደኛው አጥንቱን አላወጣሽም ማጥንቱን ማውጣት ነበረብሽ አጥንት ኖሮት አሳ የሚቀርብበት መንገድ አለ ለምሳሌ ሆል ፊሽ እኮ አጥንቱን ሙሉን አድርገን እናቀርብበት መንገድ አለ ግን እንደነዚህ አይነት ግሪል አድርገን እንመስላቸው ነው ፊሽ ታይፖች ግን አጥንቱን ማውጣት ያስፈልጋል እሱን አላደረክሽም ሁለተኛው ጥሩ ነው ግሪል ያደረክሽበት መንገድ ስፓይሱም ቆንጆ ነው በኮሪያንደር ተጠቅመሽ የሆነ ፍሌቨር ለመፍጠር የሞከርሽ ነገር ጥሩ ነው ግን ሶስ ቢኖረው የሚለውን እኔ የምጋራው ሐሳብ ነው ዳይሬክት ስለሆነ ዝም ብሎ አሁን ቆርጠ ነው የሚሆነው ዘይትና እንትኑን ሳይግል ጣድሽው አይደለ መጥበሻው ላይ ይፈራርሳል ተበላሽቶ ነው የሚመጣው ወደቅሽ ምናምን የሚል ሐሳብ ነበር ይበቃ ምንም ቦክቶ ነው የሚመጣው ብዬ ነበር ባያየሁት ዘይት መጥቶ ነው የሚመጣው ብዬ ነበር አይደለም እንደውም ክሪስፒ ሆኗል አሮኑ ያ አዲስ ቴክኒክ ነው ደግሞ ለኔ ሆነብኝ ማለት ነው ነገር ግን እዚህ ላይ ትንሽ ኮሜንት አለኝ ሶልቲ ነው ከለር መጨመር ማዳብር ትችያለሽ ለምሳሌ ትንሽ ቲማቲም አብረሽ ብትጨምሪበት ከለሩ ትንሽ ጎላ ይላል ሌላው ፕሬዘንቴሽኑን ወደ ማል ሰብሰብ አድርገሽ አሳዎቹን ዙሪያ ብታረጋቸውና እንደ ድሪዝል ነገር ብታረጋው የበለጠ ምክንያቱም ካቅምሽ አንጻር ያደገ ምግብ ስለምንጠብቅ ማለት ነው ሰዓትሽንም ቀድመሽ ነው የጨረሽው ብዙ ነገሮቹ እኔ አሁን ላይ ኮሜንት የለኝም ከማድነቁት የዳኛቻ ሰይት በጣም ነው በቃ በጣም ከተጠበቁት በላይ ጥሩ ነው በዚህ መጠን አልነበረም በጣም ፈርቼ ነበር ግን ደስ ይላል ማሸነፍ ይመስለኛል ግን ያው እንደ እግዚአብሔር ፍቃድ ዳባባ እንዳልኩት አንቺም በሁለተኛው ዙር ብዙ ነገሮችን አስተካክለሽ የመጀመሪያ ላይ የተናገርነው ኮሜንቶች ላለመድገብ ሞከረሽ የርሽበት መንገድ አፕሪሼት የሚደረግ ነው ቆንጆ ነው አንድ ፕሌት ላይ የተለያየ አይነት የማብሰል ዘዴዎችን መጠቀም ለምሳሌ እንትኑ ፖታቶም ፓን ፍራይድ ነው አይደል እንደገና ፊሹም ፓን ፍራይድ ስለዚህ ሁለት ተመሳሳይ የኩኪንግ ዘዴዎችን ወይንም የማብሰል ዘዴዎችን ከመጠቀም አንደኛው ፖቺንግ አንደኛው ፍራይንግ አንደኛው ቤኪንግ አንደኛው ግሪሊንግ እንደዚህ አይነት አንድ ፕሌት ላይ ተመሳሳይ ነገር አይቀርብም ይሄን በተስተካከለ ይሄን ኮሜንት አድርግሻለሁ ምንድነው ፖቴቶ ብላንሽ ቢደረግ ምናምን ቢያስበይ ነበር መጥቷል መምጣቱ ግን አሁን ወደ ፕሬዘንቴሽን በሚመጣበት ሰዓት ሁለቱም የሆነ ሰሚ ብራውን ነገሮች ናቸው ፊሹም ፖቴቶም ማለት ነውና ከለር ኮንትራስት ሊኖር ይገባል ፖቴቶን ፍራይ አድርግሽበት መንገድ ለኔ መጀመሪያ ላይ ኮንፊዥን ፈጥሮብኝ ነበርና ተመረያለሁ እንደ ትምርት ወስደዋለሁ ቆንጆ ነው መጨረሻ ላይ የመጣው ፕሮዳክት በጣም ቆንጆ ነው አይቾ በማላቀበት መንገድ ስለሆነ አንዳንድ ጊዜኛ ከናንተም ለነማር መናቀውን ለሳውቃችሁ ስለሆነ እዚህ ያለ ነው የኛውን ካንቾ ስጃለው ቆንጆ ነው አብሮ አለመታቀድ እንዴት ጉርለት ሊያመጣ እንደሚችል ነው ከዚህ የምታዩና ለድሬሲንጉ ለብቻው ሰርተሽ በደንብ በተቀላቀዩ በጣም አሪፍ ይሆን ነበር ሶስ ምናምን ማባያ ማለት ነው ያስፈልገዋል ያ ፕሮዳክቱ መጥቷል ሳይበላሽ በርግጥ ግን ውድድር ነው እንደ ውድድር ግን ማለት ነው በዚህ ደረጃ መሆን የለበትም ማሪኔሽን ቴክኒኩ እዛ ጋር ትንሽ መስተካከል ያለበት እንደው ጥሩ ነው ማለት መድረግ እንዳለበት ገብቶሻል እየነከርሽ ነው ግን ላይ ይጣልሽ እዛው ነው ማሪኔት ትንሽ አጥንቷን ልቅም አድርገሽ ካወጣሽ በኋላ በአንድ ቃ ውስጥ አድርገሽ ለማሪኔሽን መጠቀሚያቸው አርቦችም ሊሆን ይችላሉ ኤኒ ስፓይስ ምን አድርገሽ ትንሽ አስቀምጠሽ ከዛ በኋላ ከሳበ በኋላ አጥተሽ ግሪል ላይ ብታደርጊውና እንተም ቢሆን የተሻለ ቃና ይመጣ ነበር አንቺ ንከር ያደረክሽ እንዴም ይደረጉ ፍራይድ የሚደረጉ ነገሮች ምናምን ከሆነ በዛ መንገድ በፓኒ ፕሮሰስ የሚያልፉ ነገሮችን እንደዛ ብታደርጊው ይመረጣል ያ ግን ቴክኒካሊ ተከክላል ነበር ከመጀመሪያው ዙር ሁለተኛው ላይ ብዙ ነገሮች ተሻሽለዋል በጣም ማንጻር ብዙ መጥፎ አይደለም ሰላጣውም ማለት ነው ማንኛውም ሰው የሚሰራው ሰላጣ አይተሰራው ለዛም ጋር ማንጀን ይሰራሽ አንቺ ኮል ኪችን ይሰራሽ
ቃሪያ ሽንኩርት ይማቲም ነው ሎሚ ነው ማለት የተደረገ ነው መጣውል አይ ኤክስፔክት ካዚ ሞር በሰላድ ደረጃ በተለይ በድሬሲንግ ከዳሉ ይሁን ችግር የለም ድሬሲንግ ግን ወጣ ያለ ድሬሲንግ ከኤክስፒሪየንስ ማንጻር ማየት ፈልግ ነበር ፕሮዳክቱ ግን መጥቷል በሚፈልገው ደረጃ ግን አልመጣም መጨረሻ ላይ ያው ባዶን ከሚቀር ሁለቱን ሳህኖች ተታያቸው ጥያቄ እንደፈጠረብሽ ገብቶኛል ለዛ ነው ተራራጥሹ ሰዓቱ ይለፍ እንጂ ይሄን ነገር ሳላቀርብ ቢኮዝ 3 ድንችና 2 አሳ ባርኬላ በዛው ትንሽ ነበር የቀረኝ ሳላድ ጨምረሽበታል ሳላዱ ያው ለይድረስ ድረስ እየተሰራም ቢሆን ለክፎ የሚሰጥ አይደለም የዳኞች አስተያየት በጣም ደስ ይላል ማለት ያው እንድማርበት አርጎኛል ከበፊቱም ብዙ ኤክስፒሪንስ እንዲኖረኝ ስላደረጉኝ ያው ዳኞችን አመሰግናለሁ ማሸነፍ ይመስለኛል በተወዳጁ ኢቢኤስ ቴሌቪዥን ሲተላለፈ ቆየው ተወዳጁ ምርጡ ገበታ ሁለተኛው ዙር ተጠናቀቀ ዳኞች አውጥተው አወርደው አሸናፊውን እዚህ ስራ አስቀምጠዋል ዛሬ በተደረገው የምርጡ ገበታ የምግብ ውድድር አሸናፊው ማን ነው ሼፍ ስንታየው ወይስ ሼፍ አበባ አሁን በየቤታችሁ አላችሁ አበባ ምትሉ በዚህ በኩል አላችሁ ስንታየው ምትሉ በዚህ አላችሁ ደብረ ዘይቶች ስንታየው ይያሉ ነው ሚኒሊክ አካባቢ ያሉት አበባ ይያሉ ነው ማን ያሸንፋል ግን ሁሉ ጊዜ እንደምንለው በተወዳጁ ኢቢኤስ ቴሌቪዥን በሚሊዮኖች በሚታየው ኢቢኤስ ቴሌቪዥን እዚህ ጋር መጣችሁ ስትቆሙ እናንተ አሸናፊዎች ናችሁ ደሞ እንዳትረሱት መፈልገው ነገር ሁሉ ጊዜ በኢቢኤስ አዲስ ስቱዲዮ መጀመሪያ ላይ ተወዳደር ነው ቆኛን ምናም ማለት ይችላል አንድ ሁለት ሶስት ዛሬ በተደረገው የምርጡ ገበታ የምግብ ውድድር አሸናፊው ማን ነው ሼፍ ስንታየው ወይስ ሼፍ አበባ አንድ ሁለት ሶስት አረባ ገርም ኮይ ተላልፋል ለማዳም አሁን ደውልሽ አሎ ማዳም ያ ሀቢብቲ እናመሽ እንደነ ይባለው ባረበኛ እንዴስቲ ማዳም ነው ምንላት እንጂ ነ ሀቢብቲ ይ ለማለት ማዳም ያላ ሹፊ አና ሰወይ ተላከ ማዳም ያላ ሹፊ አዎ እንኳን ደስ ያለሽ ጥሩ ነገር ይዘሽ መጥተሻ ሌላው ያ ፕሮዳክት ኖሌጅ ስንሰላለሽ ነው የሚታወቅ ነገር ነው ሰላዱና መታቂውን ነገር ሰርተሽ አቀረበሻል ኮሜንት የተደረገው ነገር ማሻሻል ፍሳ ዘይት በስቷል ምናምን ያለው ሪሌቲቭሊ ከሷ ተሽለሽ ነው እንጂ በጣም ተጋኖ አይደለም ባይዘው ውድድር ነው ያ ውድድር ነው ስለሆነ ያለነው ትንሽ የበለጠ ያሸንፋል ስንታየው ጥሩ ነው አዲስ ነገር አሳይተሽናል ማናቀውን ስለሳካየር ነበር በድንች የተሰራው ያ በሰጋ ፒካታ ምናምን ምለነው ነገር አለ እሱን በድንች ሰርተሽዋል ኮንፊደንስ አለሽ አይተሻለሁ ግን እንደ ውድድር ማለት ነው እንደ ውድድር ከለር ኮንትራስት እና ያለን በፕሬዘንቴሽን ላይ ማለት ነው ቴክስቸር እና ያለን ፖርሽን ሳይዝ እና ያለን ከብቶሻል ሳይድ ደሞ ስትጠቀሚ ማለት ነው አሁን አንቺ ጋር ማጃጅ ለድሮ ጋር ማንሼፍ ነበርኩኝና አይ ኤክስፔክት ሞር ካንቺ ላይክ ድሬሲንግ ምናምን ላይ ማለት ነው እንደውም ሳላጣው ቀርቶ ሌላ ነገሮች ሁሉ ሰርተሽ ታስደምሚን ትችያለሽ ቀደም ድሬሲንግ ሰርቼ ላሳያችሁ ብለሻል ደስተኛ ነበር ማየት ቢቻል ግን ያው ውድድር ፎርማት አይፈቅድም እንደኔ ግን ዳኞች ተስማምተው እዚህ ጋር እንግዲህ እንወስንና ሌላ ጊዜ ድል ተሰጥቷት ከሌሎች ተወዳዳሪዎች ጋር ብናያት ደስተኛ ነኝ መልካም እድል ጥሩ ፉክክር ነበረ በሁለታችን መካከል የነበረው እንግዲህ መጀመሪያውን ዙር ትተን ማለት ነው የቻላችሁትን ነገር አድርጋችሁ የተሻለ ፕሌት ለማምጣት ሞክራችኋል ያው ቴክኒካሊ አንዳንድ ክፍተቶች ስለነበሩ በሁለታችሁ መካከል ያለውን በነጥብ ለይተን አባባን እንግዲህ ዛሬው አሸናፊ ያደርገናል ጅማሬ ላይ ያለሹ አንዳንድ ጊዜ ገና እያደገ ያለን ሰው አፕሪሼት አድርጎ መሸለም እንዳያድግም ማድረግ ነውና እንደዛ እንዳትተረጉሙ ይሄ ጅማሬ ነው እዛ ትራክ ላይ ያለሹ ብዙ ነገር ሰርተሽ የተሻለ ቦታ ላይ መድረስ እንደምትች ማሳያ ነው የስንታየውም ልክ እንደዛው እንግዲህ በሙያው ላይ ሰርተሻል ብዙ ነገሮች መስራት እንደምትች አስባለሁ ውድድር እንደመሆኑ ያው ክሬት ማድረግ ቻሌንጅ አለው እሱ ቻሌንጅ ነው ትንሽ የፈተነሽ ያው ሼፍ ካብራክ በድጋሚ እንድትመጪ ስለጋበዘሽ በድጋሚ እናይሻለን ግን ያው ታለንቷለሽ
እየተናገርሽ ቀጥይ እናመሰግናለን። በጣም ደስ ብሎኛል ስለሸነፍኩኝ ወደዚህ እንድመጣም ያበረታታችሁኝ በጸሎት ሽባባው ማቴዎስ ሲስተር ሁላችሁንም ይሄው የናንተ ውጤት ነው ሲካያለው ዳኞችንም በጣም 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 አመሰግናለሁ። በይበልጥ በይበልጥ ደግሞ ሼፍ ዚ ማግኔት በጣም እፈልግ ነበርና ስላየሁት በጣም ደስ ብሎኛል። ካሁን በኋላ ለምትወደደሩ ሼፎች እንደኔ ልሰጣችሁ የምችለው አስተያየት ዳኞች የሚሰጡትን አስተያየት ሙሉ አይተው ከመጡ እንደሚያሸንፉ ሁሉ ምን እርግጠኛ ነኝ። የተወደዳችሁ ውድ የቤት ቤተሰቦች በጣም አጓጊና አስተማሪ የነበረው ተወዳጁ ምርጡ ገበታ በዚህ መልኩ በሼፍ አበባ አሸናፊነት ተጠናቋል። በዚህ ውድድር ላይ መጣችሁ መወዳደር የምትፈልጉ በ7696 ኤምን ያስቀደማችሁ ሙሉ ስማችሁን ላኩልንና የዳኞቹን ገንቢ አስተያየት 30 ሺህ ብር ቢላዋ የሥራ ዕድል ሌላም ሌላም መሸለም የምትፈልጉ ጻፉልን። ሼፍ ዚ ነኝ። እስከ ሳምንት መልካም ሳምንት።